መጽናት ያቃተኝ ከመሸ በኋላ ዘግይቼ ብደርስም አንተ አትለወጥም። ልቤ ምጸተኛው ከፍቅርህ ምዕራፍ ምኞት ያገነነው ልመጣ ስነሳ ሁሌ ዘገያለሁ። አንድ ቀን እላለሁ ጌታዬ አንድ ቀን ብቻ አንድ ቀን ዳግም ተሰርቼ የምወለድበት በእውነት ለማምለክ በእንባዬ መባፊትህ ምቆምበት ዓለምን ረስቼ በመቅደስህ ዕጣን በዜማ ተውቤ የምፈጠርበት እንደ ደጉ ዘመን ልክ እንደ ልጅነት ይናፍቀኝ ይዟል ከመስቀልህ ግርጌ ቆሜ የምታይበት። ናፍቀኸኛል ጌታ እውነት ናፍቀኸኛል። እንደ መቅደላዊት እግር ስር መጎዝጎዝ የዘመን ሸክሜን በፊትህ መናዘዝ የስምዖን ቁጣ ግልምጫ ሳልፈራ በልቤ ስብራት ዘመኔ ሲከብደኝ ቀን እየናፈቅኩኝ ወደ አንተ ለመምጣት እግሮችህን መሳም በእንባዬ እያጠብኩ በፀጉሬ ላብስ ደንዳናው ምጸቴን በፍቅርህ ጅራፍ በቃልህ እስኪታረስ ናፍቀኸኛል ጌታ እውነት ናፍቀኸኛል። ሰው ከሚያየኝ በላይ በፍቅር አይኖችህ በስስት ስታየኝ ተነስ ልጄ ብለህ በናፍቆት ስታቅፈኝ ናፈከኝ ናፈከኝ። በምን ልማልልህ በምን ልማልልህ ማርያምን ልበልህ? ስለ ክብርህ ዓለም ስለ ናቁ በጌጦችህ ልማልልህ ወይንስ ሞተ ባዳንከኝ ባንተ ስም ልማል? ማርያምን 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 ጌታዬ በጣም ናፍቀኸኛል ነፍሴን እስኪያማት ቤቴም ናፍቃለች በዚህ ዓለም ብክነት መኖር የደከማት። ናፍቀኸኛል ናፍቀኸኛል እውነት ጌታዬ ዓለሜ ሰበዟ ምክንያቷ ብዙ ጓዟ መዘዟ መራቅ ስታለምድ በኑሮ ስኬት ቃል ማናዘዟ ወርቅ የመሰለ ፍኖት ዘርግታ ስኬት ማባበል ለጊዜ ሐሴት ከፍቅር አውጥታ ለቀን ማስጠለል አዲስ አልምዳ አዲስ ማስመሰል ከወረት ዘመድ ክብር የሚመስላት ለአልቦ ደስታ ቀቅፍህ ማውረድ ከዘመን ዱካ እያዘመነች ከጸጋ ተርታ ስታነጣጥል ውሸት ገንብታ የሰማይ ዜማን ለምድር ስታስጥል አግዘኝ አግዘኝ አንተው አግዘኝና ስጋር ረግሜ ቤት ተከል ናፈከኝ ምን ይሁን ናፈከኝ። አንድ ቀን አለህ በልኬ ሰርተህ የምትጠብቀኝ ከመከራ ስር በዓለም ደስታ እያስተማርከኝ ትጠራኛለህ ትወደኛለህ ታፈቅረኛለህ ከነበደልህ በፍቅር ልታቅፈኝ ጌታ ናፈከኝ ጌታ ናፈከኝ ናፈቀኝ ደጅህ መሰሰት ማያውቅ ቸር መዳፎችህ ናፈቀኝ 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 የጣኑ ሽታ ጽጌ መዓዛ ቅዳሴው ዜማ ቀልብ የሚገዛ የፍቅርህ ቅፊት የሚያወዛ ሰዓታት ኪዳን ቅኔ ማህሌት ጨለማን አልፎ መድረስ ካንተ ቤት ናፈቀኝ ናፈቀኝ ማርያምን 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 ጌታዬ በጣም ናፍቀኛል ነፍሴን እስኪያማት ቤቴም ናፍቃለች በዚህ ዓለም ብክነት መኖር የደከማት ናፍቀኛል። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ በፊትህ መንበርከክ ለነፍሴ ረፍቷ ነው ጊዜ ቅዳሴ መንፈስ የሚያሳርፍ ሰማያዊ ዜማ የሌሊት ውዳሴ ጎሳ ልቤ ቃለ ሰናይ ጎሳ ልቤ ቃለ ሰናይ ጎሳ ልቤ ቃለ ሰናይ የካህኑ ዜማ ምኞቴን ተሻግሮ ነፍሴን መዘመዛት ጌታዬ አንድ ቀን የባከነ ልቤን ከቤት መልሳት እንደ ያኔው ዘመን ልክ እንደ ልጅነት ምስለ ኩልክሙ ተስጦ ልመልስ ቆሜ ባንቃሃዱ ወደ አንተ ለመድረስ ስንፍናዬን ማረው ይቅናልኝ መንገዱ። ናፈከኝ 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 ምን ልሁን ናፈከኝ ጌታዬ ማርያምን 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 ጌታዬ በጣም ናፍቀኛል ነፍሴን እስኪያማት ቤቴም ናፍቃለች በዚህ ዓለም ብክነት መኖር የደከማት ናፍቀኛል ልከኛ ባልሆነ የዘማሪ አልባስ ልኬን እያስታጠቅኩ
ላመልክ ስጓጓ በልጅነት ስጋ በሰንበት ትምህርት ከቤት እንዳደግኩ በንጹህ ሕሊና ድፈት በሌለበት በጉባኤ መሃል ፊት ተሰልፌ መስቀልክን እያየው የምዘምር ነበርኩ ስጋዬን አልፌ። ናፈከኝ ጌታዬ ናፈከኝ አንተዬ። ለመምጣት ብመኝም የሰጠኸኝ ቀኖች አለፉ እንደዋዛ በስጋዬ ችሎት ሸንጎ እየቆምኩኝ ሰበቤ እየበዛ። አንተ ግን ጌታዬ፣ አንተ ግን አባቴ፣ አንተ ግን አምላኬ። የትዕግስትህ መጠን ዘመኖቼን ቀድሞ እኔን ይፈጥረኛል። ቀኔን እየጣለ በደሌን ሲሰርዝ ቀኖቼን ይቀድማል። ልመጣ ናፈቅኩኝ በኒቆዲሞስ የሌሊት መንገድ ቃልህን ልማር። ቀንበሬን ሰብረ ፍቅር ሲጠራኛ ለምን ንቄ ከቤትህ ላድር። ልምጣ በሌሊት ልገስግስ ማታ ከደጅ ልጥና። ከዓለም ይልቅ የነገርከኝን አንዳችም ሳይቀር ላድምጥ ጽሞና። አንድ ቀን ጠንካራ አገልጋይ ይሆናለሁና። አንድ ቀን ጌታዬ፣ አንድ ቀን አባቴ ከመስቀል ላወርድህ እመጣለሁና። አንድ ቀን እያልኩኝ ብልህም ስንፍናዬን ታክሰ ናፍቆት ሲጠና ከበሬ ደርሳል። በዘጋሁት ሽንቁር ባልከፈትኩት ደጅ ከልፍኝ ዘልቀሃል። በመመኘት ናፍቆት አይኖቼን ጨፍኝ መች ልምጣ እያልኩኝ በሰጠኸኝ ዕድሜ ወደ አንተ ለመድረስ አንድ ቀን አጣሁኝ። አንድ ቀን እላለሁ ስትናፍቀኝ ጌታ ደጅህን ለመርገጥ። አንተ ግን ከደጄ እስከ ዛሬ ያለ ሕይወቴን ልትገልጥ። አንድ ቀን አባቴ አንዳንዴም በድንገት ሌንጊኖስን አርገኝ ለክፋት ስወጋህ ለምህረት ዘንብል። አንድ ቀን ጌታዬ ያደፈ ዘመኔን በፍቅርህ ተቀበል። በመከፋት ቃሌ በናፍቆት መቃተት አትርሳኝ ብልህም በፍቅር እያየኝ ልታቅፈኝ ስትቸኩል አንተም ዝም አትልም። ቅፍህ ይሞቃል፣ ቃልህም ያደምቃል። ማጽናናትህ ከሁሉ ይልቃል። ደግሞ እመኛለሁ አርገኝ ፈያታዊን ከመቁሰሌ በላይ ዛሬ አስበኝ እንድል። በጽናት ልራመድ እያበረታኸኝ በሰጠኸኝ መስቀል። ታምር በሚናፍቅ የምኞቴ አጽናፍ አስታውሰኝ ብልህም መምጣቴን ልታግዝ ከኃጢአተኛው ደጄ ትተኸኝ አልሄድክም። ብቻ አንድ ቀን ጌታዬ፣ አንድ ቀን እያልኩኝ በምኞት መምጣቴን ስናፍቅ እልፍኝን ዘግቼ ቀድመኸኝ መጥተሃል ፍቅሬ ሲጠናብህ ሰማሁ ተኝቼ። ይሰማኛል ሲንኳኳ ደጃፌ ምኞቴን ታቅፌ ንዋይ ተደግፌ ዝናን ተመክቼ ጉልበቴን አምልኬ ይሰማኛል ጌታዬ ባላደምጽህ እንጂ ከሕይወቴ ቁስል ህመሜን ስሰማ ከድምጽህ አብልጬ እምባዬን ምቆጥር በብሶቴ ዜማ። በሬን ልከፍትልህ እጄ ይታገላል እንዴት መጣ ብሎ መፈለግ ስራህ ነው ዛሬን ሳታገኘኝ መሄድ መሰናበት ፍቅርህ መቼ ችሎ። የሕይወቴን ናፍቆት የመምጣቴን ስስት በቀን እየለካው ደጃፌን ሳልከፍተው በምሬት ራሴ አንድ ቀን እላለሁ። ታምነኛለህ ጌታ፣ ታምነኛለህ አንተው፣ ታምነኛለህ ጌታ። ናፍቀኸኛል እውነት በእናትህ ልማል፣ ባዛኝቱ ልማል፣ በአቀፈ በጀርባዋ ልማል። ንገርልኝ ብዬ እሷን ነው የላኩት። ማርያምን ጌታዬ በጣም ናፍቀኸኛል ነፍሴን እስኪያማት። ቤቴም ናፍቃለች በዚህ ዓለም ብትነት መኖር እየደከማት። ለካንስ ጌታዬ፣ ለካንስ አንተዬ ከኔ ናፍቆት ይልቅ ናፍቆትህ በርትቶ ቀድመህ በሬ ላይ ነህ። ለካ ቆይተሃል ባልሰማህም ምን ፈጥረኸኛል ሞተ። ታንኳኳለህ ማልደህ የጀንበር መክረሙ ጊዜ ሳይገድብህ። ማነው እስክል ድረስ ትዕግስት ሳይነጥፍ ትጠብቀኛለህ። አሁን ዝም በሉ፣ በቃ ዝም በሉ፣ አንዴ ዝም በሉ። እምባ ያስገበርከኝ ሐዘኔ ተደበቅ፣ ያስከፋኝ ዘመኔ ውድቀቴ ተጠንቀቅ። ብቸኝነት አድብ መከፋት አረምም፣ ከሁሉ ብሶቴ ከሁሉ ቁጭቴ ደጃፌን ለመክፈት ምስጋናዬ ይቅደም። የሰላሙ ንጉሥ ከበራፌ ቆሞ በቆሰለው መዳፍ ሳይታክት ያንኳኳል።
ባላየው ነው እንጂ ከዓይኔ ተስሎ ይሄው ቀድሞ ገብቷል። እስቲ ዝም በሉ ሕይወቴ ዝም በል እስቲ አንዴ ዝም በል። ማጣቴ ይረጭ በል፣ ድካሜ ዝም በል፣ ዝሙቴ ዝም በል፣ ውርደቴ ዝም በል፣ ክርፋቴም ዝም በል፣ ምኞቴም ዝም በል፣ ናፍቆቴም ዝም በል፣ ስንፍናዬም ዝም በል። እባክህ ከሳሼ አንድ ጊዜ ዝም በል። እኔ ሳልፈልገው የመስቀል ሙሽራ ሊፈልገኝ መጥቷል። አዎ አንዴ ዝምታ፣ አንዴ ጸጥታ ከበራፌ ቆሟል የሕይወቴ ጌታ። እስቲ ዝም በል ሕይወቴ ዝም በል፣ እልፍኜ ዝም በል። ከጠያቂ የሚልቅ ኮቴ ይሰማኛል፣ ከብዙ ካታዬ ጉርምርምታ መሃል ድምፁ ይለየኛል። መጣሁኝ እያልኩኝ ሳልሄድ ስለቀረው ሊፈልገኝ መጥቷል። ዝምታ ይገባል፣ ጸጥታ ይገባል፣ ዝምታ ይገባል። መሰልቸት፣ ቁስሌ፣ ሐዘንና እምባዬ አንዴ ዝም በሉ። ሊፈልገኝ ጊዜ አንድ ቀን ስላጣው አንድ ቀን ጌታዬ ይመጣል በቃሉ። እስቲ ዝም በሉ። ማርያምን ጌታዬ በጣም ናፍቀኸኛል፣ ነፍሴን እስኪያማት ቤቴም ናፍቀሃለች፣ በዚህ ዓለም ብክነት መኖር የደከማት። ናፍቀኸኛል ጌታ፣ ምን ልሁን? ናፈከኝ። በጣም እኔ ቃላት የለኝም። በኢየሱስ ክርስቶስ ሁላችንንም የሆነ ቦታ ሄደን የተመለሰ ራሳችንን እንድናይ ውስጣችን